ሌላው ደግሞ አንድ ወንድና አንድ ሴት በሚስጥር ፕሮሚስ የሚለዋወጡት ከዛሬ በኋላ አልተውሽም ከዛሬ በኋላ አልተውህም የሚባለው ፕሮሚስስ እነዛ ፕሮሚስስ የነሱን ሪሌሽንሺፕ ትዳር አያረገው። አንድ ጊዜ እንዲህ አይነት ትምህርት ሳቀርብ አንድ ሰው ጥሩ ጥያቄ አመጣ። እኔና እጮኛዬ ጦርነት ላይ ነበርን፣ የኢትዮጵያና ኤርትራ። እዛ ጦርነት ላይ ግን እኔ ጌታን ከተላለው እሷም ጌታን ትወዳለች። ስለዚህ ማንም ሰው ጋር ሄደን ቤተክርስቲያን የለምና አጋቡን የምንለው የለም። ስለዚህ በእግዚአብሔር ፊት አልቅሰን እኔም እስከ ህይወቴ እንደማልለያት ቃል ገብቼላት እሷም ቃል ገብታልኝ ተጋባን። ማንምም የለንም፣ ምድረ በዳ ነን። እሱ ኃጢአት ነው ወይ? እንዲህ አይነት ኤክሰፕሽናል ኬዞችን አምጥተን ለሁሉ አፕሊካብል ማድረግ አንችልም። ሰማችሁኝ አይደል? ስለዚህ ለዚህ ነው የቤተክርስቲያን ሽማግሌዎች የቤተክርስቲያን ፓስተሮች የሚያስፈልጉት። ኦኬ። ስለዚህ ለነዚህ ሰዎች የመከርኳቸው ኦኬ አሁን ጦርነት ላይ አይደላችሁም፣ ሁለታችሁም ተደላድላችሁ ኢሮፕ ውስጥ ነው የምትኖሩት። ስለዚህ በዛ ህይወት አንተና እሷ በምድረ በዳ የተለዋወጣችሁትን ቃል ኪዳን መቀጠል የለባችሁም። ቤተክርስቲያን ሂዱና ቃል ኪዳን በህዝብና በአገልጋዮቻችሁ ፊት ግቡና በምትኖሩበት ምድር መንግስት ደረጃ የሜሬጅ ሰርቲፊኬታችሁን አግኙ። ስለ ሜሬጅ ሰርቲፊኬት ግን ትንሽ መናገር ፈልጋለሁ። አንዳንድ ሰዎች it's a matter of paper. It is not a matter of paper. ትንሽ የሰዎቹን ማንነት ሳልናገር ትንሽ ታሪኩን ለወጥ አድርጌ አንድ ነገር የገጠመኝ ልንገራችሁ። ስለዚህ እቺ ሴትና እነዚህ ወንድ አብረው ነው የሚኖሩት፣ ኮሃቢት ነው የሚያደርጉት። ሁለቱም የሚያምኑት ሜሬጅ is just nothing፣ እኔና የሷ ቃል ኪዳን መጠበቅ ነው እንጂ እርሳቸው after all የሜሬጅ ሰርቲፊኬት እኔ ቃል ኪዳን እንድጠብቅ አያረገኝም። በትክክል እኮ ካሰባችሁት ሎጂካሊ ብታዩት እውነት ነው። Just because there is paper between me and my husband doesn't force me or encourage me to keep my covenant with him. ይመስላል ከውጭ ስታዩት። ስለዚህ እነዚህ ሰዎች በዚህ አስተሳሰብ ማንም ሰው አያገባውም ስለኛ ላይፍ ብለው ቸርች ውስጥ ይኖራሉ። ከዛ ግን ሰውየው ስለታመመ በድንገተኛ ታመመና ሞተ። ወደቀ፣ ፈንታ አደረገ፣ ሆስፒታል ሲሄድ በትንሽ ሰዓት ውስጥ ሞተ። ከዛ ሬሳውን ለማስረከብ ለማን እንስጥ ሲሉ መጣች እሷ። ማንሽ አሏት። ሚስቱ አለች። ሚስት መሆንሽ ምንም ነገር የለም። Where's the documentation? Can you come to Canada and say to the Canada government, I will swear ከዚህ ለካናዳ መንግስት ታክስ ልከፍል እምላለሁ ግን የመኖሪያ ፈቃድ አያስፈልገኝም፣ ቃሌን ብቻ ውሰዱ ብትል የካናዳ መንግስት ምን ነው የሚለው? ሆዱን ይዞ በሳቅ ፍርስ ነው የሚለው። በምድራዊ አያችሁ፣ እኛ መንፈሳዊያን ስንሆን ስጋዊያንም ነን፣ በምድር ህግ ነው የምንኖረው። ስለዚህ ትዳር የምድራዊ ሪሌሽንሺፕ ነው። አንዳንድ ሰዎች ሊያናፍሱትና መንፈሳዊ በቃ የመላእክት ነገር ሊያደርጉት ይፈልጋሉ። ምድራዊ ሪሌሽንሺፕ ነው። ስለዚህ በምድራዊ ሪሌሽንሺፕ ነው መሄድ ያለበት። ስለዚህ guess what? አሜሪካን ሀገር ቀልድ አያውቁም። ሬሳን ሰጥሽ ማን እንደሆንሽ አናውቅም። እዚህ ጋር ግን አንድ እህት አለኝ ብሎ ጽፏል። ስለዚህ we have her number, we're not going to give you his body, we don't know who you are ብለው እህቱ ጋር ደውለው ሬሳ ለእህቱ። የሚገርመው ነገር ደግሞ መሰላችሁ፣ እህቱና እሷ በጣም ጥለኞች ስለሆኑ እሷም ቤቷ ለብቻዋ ቁጭ ያለች ሀዘኗን፣ ሬሳውም የወጣው ከእህቱ ቤት፣ ለቅሶም የነበረው እህቱ ቤት። አያችሁ እንዴት ግሮሊ እንደሌለው፣ አያችሁ እንዴት ክብር እንደሌለው፣ አያችሁ እንዴት በሶሳይቲ መካከል የክርስቶስን ስም እንዴት እንደሚያሰድብ። ቢጋቡ ኖሮ ሰርቲፊኬት ቢኖር ኖሮ እህት ትኑር፣ እናት ትኑር፣ አክስት ትኑር፣ አጎት ይኑር፣ ሬሳው እሷ ጋር ነው የሚመጣው። ለምን? አካሏ ነው።
ኮሃቢቴሽን ሜሬጅ አይደለም። እግዚአብሔርን ስም ግሎሪፋይ አያደርግም።